ይድረስ ለኛ ይድረስ ለኛ ለኔና አንተ ዘመን በትውልድ ክር በአንድ ስቦላ አቋጠረን የዚህ ሰፈር ኤሊቶች የዚያ ሰፈር ኤሊቶች እየተባባልን በህዝብ ስም እየማልን በወገን ስም እየማልን ሀገር አቃጥለን ለምንሞቅ በእናቶች ሀዘን ሰቆቃ በአባቶች እንባ ለምንስቅ ይድረስ ለኛ ለኔና አንተ ለነቃ ነው ለበቃ ነው ክፉ ዘመን ክፉ ስራት በጥፋት ላስተሳሰረን በጥላቻ የተዘራ በቂም በቀል የበቀለ ሴራና ሸፍጥ ለወረረን ክህደት ቅጥፈት መሰሪነት የህሊና አይናችንን ልባችንን ለሰወረን ከሰውነት ተራወርደን ከፈጣሪ ተካግደን ሀገር ሽቅብ የምትረጫውን ባናደም ለማይገደን ይድረስ ለኛ ለኔና አንተ አክቲቪስት በሚል ማዕረግ ዘበናይ ካባ ተጠቅልለን ከሀገር በላይ ከሰው በላይ ከህግ በላይ ተቆልለን ሰዎችን ከኑሮ ነቅለን ፍትህ ጫማችን ስር ጥለን በሀገር ላይ ፍቅር መግደል ተስፋ መግደል ደስታ መግደል ሰላም መግደል እንደው አጥም ለቀለለን ይድረስ ለኛ ለኔና አንተ ድንቁርና እብሪት ትቢት ተንኮል ክፋት ላስታጠቀን ነገ ታሪክ በእውነት ችሎት በደም ቃል ለሚጠይቀን ወንድም የምን መልሳለን ለመሆኑ አንተ ማን ነህ እኔ ማን ነኝ እኛ ማን ነን ኡን ያ የታሪክ አባት የረዱተስ ገና በ500 ዓመት ቅድመ ልደተ ክርስቶስ ከምስር ምድር ደውቦ ሰን እስከ ህንዱ ቅያሮስ ድረስ አረንጓዴ ደን ተጎናጽፎ በተዘረጋ መልካ ምድር በተፈጥሮ ጸጋ በከበረች ኢትዮጵያ በምትሰኝ አገር በአንድ ሰማይ ስር ተጠልለው ቆላ ከደጋ የሚኖሩ ቁመታቸው ዘለግ ያለ ጥቁር ጠይም ደፋር ኩሩ እድሜ ጠገብ የሰው ዘሮች ኢትዮጵያውያን ይገኛሉ ሲል ሄሮድተስ ጥንት ገና ቀድሞ ከተቀሳቸው በታሪክ ድርሳን አትሞ ነቃሽ ካቆመላቸው ከአያት ቅድሚያቶቻችን ተመዘን እዚህ የደረስን ካጥንታቸው አጥንት ገምሰን ከስጋቸው ስጋ ቆርሰን ከደማቸው ደም ተቀርተን ካፈራቸው ባፈራቸው ተዘርተን በቅለን የጸደቅን ሁንኛ የዛሬዎቹ ከትናንት አባቶቻችን በአካል በመንፈስ የተከፈልን ሀገር ያለን ታሪክ ያለን እምነት ያለን እስቴት ያለን ሁን የነዛ ዋርካዎች ኢትዮጵያዊ ዘርፍሬነን ከዘመንና ከፈጣሪ ባፈነገጠ ምግባራችን በጥላቻና በቂም በቀል በተመረዘ መንፈሳችን ካፍ ቋንቋ በላይ በሆነው ቃል በማይገልጸው ጭካኔያችን እብሪት በደፈነው ልባችን ደም በተነከረው እጃችን ከለት ተለት ቁልቁል አድገን የነዛ ዋርካዎች ክፋይ አነስን እኮ ችፍርጋከል ቀለልን እኮ ገለባውን ምን አገኘህ ምን አገኘኝ ወንድምዬ ምን አገኘን ዓለም እኮ አፈረብን ሀገር እኮ አዘነብን ፈጣሪ እኮ አነባብን ባክን ወንድምዬ በቃ ባክን ይብቃን ከኢትዮጵያዊነቱ እንኳን ብንወድቅ ባክን ሰው እንሁን እንዴት በዚህ ዘመንና ዓለም እይታችን መንደር ይቅር እንዴት በዚህች ሰፊ ሀገር በጥበት ጭንቀት እንኑር እንዴት በክምር ጥላቻ አይናችን በዘር ይጋረድ እንዴት ከሰባዊነት ተራራ ወደ አራዊት ጎሬ እንውረድ እንዴት ወንድም ለወንድም በካራ እንተራረድ ምን ነው ወንድምዬ ምን ነው አገዳደልም እኮ ቅጣለሁ አሟሟትም እኮ ወጋለሁ እኔ እናንተ እኮ ማለት ቅዱሳን መጻሕፍት በበጎ ስሟን ደጋግሞ የሚያነሷት ታላቁ ነብይ በሙሉ እምነት ፍትህ ወደ ሰፈነባት ወደ አቢሲኒያ ሂዱ ብለው የሰው አደራ የላኩባት እንኳን አምሳያ ወገንን እንግዳን በፍቅር አክብረን ተቀብለን ዘመድ አርገን
እንኳን ሰው ወፍ አለምዳለው የሚል ክቡር ቢል ያለን የንጉስ አርማ የነጃሺ ምድር ወራሽ ደም ጥጆች ኮነን ታዳን ዛሬ ምን አገኘን ምን አስነኩ ምን አስነኩኝ ወንድም የምን አስነኩን ገና ከሰው ዘር ቀድሞ መገኛ ካፋር አፈራችን ጀምሮ ከጊዮን ካዋሽ በለይ ከሞ ተከዘ ባሮ በዘመንና በትውልድ በታሪክና ተፈጥሮ ደምህ ከደሜ ቀልሞ እጣህ ከጣየ ተቋጥሮ ኮጋዴን ረባዳ አስከራስ ደጀን የምድራናት ከሶፎሞር ሐረር ጥያ አስከጣና ሐይቅ ገዳማት አንድም ባህል እየተዋዋስ አንድም ልማድ እየተጋራን በታሪክና በትውልድ በዘመንና በስርዓት ስንፋቀር ስንናቆር ስንጋፋ ስንጓተት ስንጋባ ስንዋለድ ስንዋጋ ስንሳደድ በአንድ ሀዘን ስናነባ በአንድ ደስታ አብረን ስንስቅ አብረን ስንጠብ ስንሰፋ አብረን ስንነሳ ስንወድቅ ዘመን አልፈን ዘመን ጥሰን ዛሬ ላይ የደረስን እኔ እናንተ እኮ ወንድምዬ አብረን የኖርን አብረን ያለን በኢትዮጵያ እኮ አንድ ነን ታዲያን ዛሬ ምን ለወጠን ምን ነው ይሄን ያህል ሀቅ ወነት በዘመን ቁልቁለት አዳጥን ምን ነው እንዲ ተስፋ አልቦ ህይወት በጨለማ ዘቅቱ ዋጠን ኡን መማር ፊደል መቁጠር እንዲ አስከፊ ነው መልኩ ኡን ለኩልነት ለፍትህ መቆም እስከዚህ ድረስ ነው ልኩ ኡን እንደሚባለው ፖለቲካ ይሉት ተግባር እስከዚህ ድረስ ቁሻሻ ነው በስንት ንጹሃን ነፍስ ነው ወንድምዬ የምሳችን የሚደርሰው ስንት ሊትር ስንት በርሜል ስንት ጋሎን ንጹህ ደም ነው እድፋችንን የሚያጠራው ባክን ወንድምዬ ይብቃን በዛሬ ክፉ ስራችን የትናንት አባቶቻችን በልጆቻቸው አይዘኑብን የነገ ልጆቻችን በአባቶቻቸው አይፈሩብን ባክን ወንድምዬ ባክ ተስፋችን አይርገፍ ባክ ቀናችን አይጨልም ሰላማችን ነው ደስታችን ሀገራችን ናት የኛ ዓለም ሀገር ሰላም ነው እኮ የሚባል ጥይት ስላልጮህ አይደለም መተንፈሱ መንከላውሱ ብቻ እኮ በህይወት አለን አያሰኝም እውነት እውነት ላለው በስጋት የመኖር ያህልን ሰላም ጦት ፍርሃትን ያህል ሞት የለም እባክን ወንድምዬ እባክን ይብቃን በቃ በጫርነው ሰዓት ነደን አልቀን የትውልድ አሳዛኝ ተረት አመድ ሳንሆን እንንቃ Thank you.